ለውጡን ተከትሎ በትግራይ ክልልና በፌደራሉ መንግስት መካከል የነበረው የቃላት ጦርነት ዛሬ ወደ ተግባር የተለወጠ ይመስላል። አንዱ ሌላኛውን ህገወጥ በማለት ሲወነጃጀሉ ከርመዋል። የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ የትግራይ ልዩ ኃይልና የሚሊሻ ሰራዊት በአማራ ክልል ጠገዴ ወረዳ ሶሮቃና ቀራቅር በተባሉ አካባቢዎች ጥቃት መክፈቱን አመልክተው ሆኖም በአማራ ክልል ልዩ ኃይል ተመክቷል ብለዋል። አማራ ክልልም በሶሮቃ በቀራቅር እንዲሁም ደግሞ ከዚህ በኋላ በሌሎች አካባቢዎችም ሊገመት የሚችል የጥቃት ሙከራ ይሞክራል ተብሎ ይታሰባል። ግን አሁን እስካሁን ባለን መረጃ በሶሮቃና በቀራቅር አካባቢ የውጊያ ሙከራ አድርጓል። ዞሮ ዞሮ ልዩ ኃይላችን ይህንን መክቷል። በሚሊሻና በልዩ ኃይሉ ከበባ ውስጥ የነበሩ የመከላከያ የተወሰኑ አባላትንም ማዳንና ማውጣት ችሏል። አንዳንድ ከባድ መሳሪያዎችንም እንደዚያው ወደኛ ማውጣት ችለናል። በአማራ ክልል ማዕከላዊ ጎንደር ዞን የጠገዴ ወረዳ ዋና አስተዳዳሪ አቶ ጌታቸው ሙሉጌታ ዛሬ ጧት 2 ሰዓት ላይ ውጊያ እንደነበረና ዝርዝር መረጃ እንደሌላቸው አመልክቷል። ከሰዓት በኋላ ያለውን ሁኔታ እንዲገልጹልኝ ወረዳ አስተዳዳሪውን ጠይቄያቸው የነበረ ቢሆንም ውጊያው አሁንም በድንበር አካባቢ እንዳለና ሙሉ መረጃ መስጠት የሚችሉት ግን ከጸጥታ ኃይሉ ጋር በጋራ አጠቃላይ ሂደቱን ከገመገሙ በኋላ መሆኑን ገልጸዋል። አንድ የቀራቅር አካባቢ ያይን እማኝ ለዶቼ ቬለ በስልክ እንደተናገሩት በአካባቢው ከባድ ውጊያ እንዳለ አረጋግጠዋል። ከትግራይ ክልላዊ መንግስት በኩል አስተያየት ለማካተት በመሞክርም የስልክ ግንኙነት ባለመኖሩ አልተሳካም። ዓለም ነው መኮንን ለዶቼ ቬለ ራዲዮ ባህር ዳር።